ከዚህ በማስከተል ወደዚህ ጋብዛችኋለሁ። ካፒቴን መኮንን ሞቅ አርጋችሁ ተቀበሉ። ካፒቴን መኮንን ወደ መድረኩ። ካፒቴን ካፒቴን የውሃው ታንክ ዩ እንዳይደርቅ አመሰግናለሁ። እንዳይደርቅ ጉሮሯችን። ካፒቴን እንዴት ነው? እግዚአብሔር ይመስገን ደህና ነኝ። በጣም ጤነቱ አሁን እንዴት ነው? በጣም አስተማማኝ ሆኗል። አሁን እንደገና አዲስ ስፔር ፓርት ገብቷል መሰለኝ ከእግዚአብሔር። እንደገና ተመልሻለሁ። ዶክተሮች ግን ይሄን ያህል ጊዜ ነው የቀረህ የማለት ስልጣኑን ማን እየሰጣቸው? አይ ዝም ብሎ ግምት ነው እንጂ ስልጣን ማሰጣቸውና አንዳንዴ እኮ እሱ ያለውም ሰው ካለው ደግሞ እሱ የሚለው ደግሞ አንዳንድ ተአምራቶች እኮ ይፈጠራሉ ብዬ ነው። እንዴ በጣም እንጂ ተፈጥሯል እንጂ አሁን እኔ ጋ መጀመሪያም ያው ተስፋ የለህም ተብዬ እኮ ነው። ደረጃ 4 ካንሰር ነበር። ደረጃ 4 ደረጃ 4 ካንሰር አጥንቴ ሁሉ ገብቷል። የኩላሊት ድንጋይ ተሰብሮ ወጥቶ ዘግቶ ኩላሊቴ አውጧል። ብዙ ችግር ነበረው። እግዚአብሔር አልፈለገውም። እግዚአብሔር ዳን ሲለኝ ዳን ኮኝ እና መጣሁኝ። አሁን ማሀመኝ አሁን ያስቸገረኝ ብዙ መብላት ነው። ምግብ ይበላሉ አሁን? አዎ አላገባብ እየበላሁ ነው። ልብሴ ሁሉ እየጠበበኝ ያስቸገረኝ። በፊት ቀጭን ነበሩ ማለት ነው? አይ መጠነኛ ነበርኩ። ጥሩ ጡንቻ ነበረኝ። አሁን ጡንቻው ሟሾ ነበር። እንደገና ለመሙላት እየሟ ከጡንቻው ጮማው እየበለጠ አስቸገረ። እሱ ደግሞ ሌላ በሽታ እንዳያመጣ ጥንቃቄ ይፈልጋል። ትክክል ነው። ስለ እርስዎ እንግዲህ ባለፈው ስናወራ የካንሰር ካንሰርድ ነው፣ ግን ዶክተር የሰጠሁት እድሜ ከዚህ ጊዜ እስከዚህ ጊዜ ነው የሚኖሩት የሚባል ነገር ተቀምጧል። አንድ ዓመት አካባቢ። ስለዚህ ጤንነት ተሰማውታለሁ እንዴ? በጣም ደህና ነኝ። አሁን ለካፒቴን ጤንነት ተመኙላቸው። እስኪ ጣም መሰግናለሁ። ስለዚህ እንደው ቅድም እያልኩ ነበር እኔ አሁን ዶክተሮች አንድ ዓመት ብቻ ነው በህይወት የምትኖረው ቢሉኝ እኔ አልዋሽም። ካፒቴን እንደው ህዝብ እንዲያደንቀኝ አልፈልግም። እንደ እርሶ ድፍት ብዬ ለህዝብና ለሀገር የሚጠቅም ስራ ለማሰብ ቀርቶ አሸሸ ገዳዩ ላይ ማተኩር ይመስለኛል። ያው እኔ እወዳለሁ፣ ትንሽ አስቸጋጅ ሰው ነኝ። አይ ምናልባት እንደሱ አይሆንም ይችላል። በእኔ አይነት አስተሳሰቡ ምንድን ነው የሚባለው? ቲምወርክ ነው አይደለም? እኔ እና አንድ የኳስ ቲም ልዩ ልዩ መስመር አለው የሚሰራበት። ያኛውም አንዱ መድፈን አለብህ። ስለዚህ ምንም ቢመጣ ኦኬ መጥቷል፣ ይሄኛውም ሰርቼው ነው የምትሄደው እንደምትል የተረጋገጠ ነው። እኔም መጀመሪያ ፈራ ነበር። ያው ፓይለት ሆኜም ብዙ ፈራ ነበር አለ። አንዳንድ ነገሮች ቢያስደነግጡ ይመጡ ነበር፣ ግን መብረር አላቆምኩም። አሁን ደግሞ መኖርን አላቆምኩም፣ መስራትንም አላቆምኩም። ይሄ በጣም ለምን ያህል ጊዜ አበረሩ? 31 ዓመት። አብዛኛውን ጊዜ በበረራ ላይ ነው የቆየሁት። በቃ መሬት ላይ ከነበሩት አየር ላይ የኖሩት ይበልጣላ? እንደዛ እኩል ለኩል ይመስላል። አሁን እውነት በመጨረሻ ላይ አየር ላይ ብቻ ወደ 28000 ሰዓት ነበርኩ። ኦ ብዙ ነው፣ ብዙ ነው። አዎ 28000 ሰዓት ነው። አዎ ይሄ እውነት ነው። እኔ የሰማሁት ካፒቴን እያበረሩ በፊት እንደውም ፕሌኑን እንደው ይሆን ነገር ኮምቢ ቢለኝ ኢትዮጵያ ውስጥ የቱ ጋር ነው የማሳርፈው? ምክንያቱም አገሪቷ እንዳለች ደን በደን ነች ይሉ ነበር አሉ። ትክክል ነው ነበረች። አዎ በኋላ ላይ እየቆዩ ግን ሰው በመጥረቢያ እያለው የኔን አናት መሰለኝ አገሩ። የእኔ ቀድሟል ከአንተ ግን እውነት። ያኔ እንደ ካፒቴን ብቻ ሳይሆን እንደ አንድ ስራ ፈጣሪ ሰው ለምንድን ነው ሰው እንጨት እየቆረጠ የሚያበስለው በሚል የራስዎትን ፈጠራ ለመፍጠር በቁ የሚባል ነገር ነው የሰማሁት። እውነት ትክክል ነው። አዎ እሱ በጣም እንትን ነው። ከሰው በፊትም ያው እንግዲህ ሁሉም ተሰጧለሁ፣ አንተም ተሰጧለህ፣ ሁሉም ተመልካቾቻችሁ ሁሉ ልዩ ልዩ ተሰጧላቸው። ያንን ተሰጦ ማዳበር ነው። እኔ ደግሞ እንትን የአዳዲስ ነገር መስራት ተሰጦ ነበረኝ እና
ከዛ በፊት እንደውም አይሮፕላን በራለሁ ብዬም አልነበረም። አይሮፕላን ሰራለሁ ብዬ ነበር የገባሁት። ኤሮኖቲካል ኢንጂነር ነበር። ግን በመሀከል ብር አነሰና ደሞዙ ከፍ ይላል ዛኛው መብረሩ። እዛ ላይ ገባሁኝ እንጂ የመጀመሪያም ለመስራት ነበር እንዳልከው። አሁን የዛን ጊዜ በትንሽ አይሮፕላን ነበር የምንበረው እና ጫካው ሌላ ነበር። የት ነው የምናርፈ ቢበላሽ የሚል ነበር። አሁን ማረፊያው ብዛቱ ብትፈልጉ ራሱ ያስፈራል። ዝም ላይ ማረፍ ይቻላል። የኛው ለስለስ ይላል። ያኛው ወጣ ገባው በጣም ኮሮኮንች ነው። ስለዚህ ያስፈራል። የባሰ ያስፈራል። ኑሮም እንትን ነው እና የአየር ሁኔታም እየተቀያየረ በየጊዜው አሁን በጣም መጥፎ ሁኔታ ላይ እየደረሰ ነው ዓለም በሙሉ። ለዛ መታደግ አለብን የሚል እንግዲህ አንድ ሀሳብ ይዤ መጣሁኝ ከውጭ። ያ እንግዲህ ምናልባት እጄ ላይ አለ አንዳንድ ፎቶዎች። ለምሳሌ ይሄ ፎቶ ምንድን ነው? ይሄኛው በነጭ ጋዝ የሚሰራ ምድጃ ለሆቴሎች ነው። ይሄኛው ለሆቴሎች ልክ እንደ ከውጭ እንደመጣው ይሄ የቡታ ጋዝ ኤሌክትሪክ ምድጃ እንደሚባለው ይሄኛው ከኤሌክትሪክ በ50% ቆጣቢ ነው። ከእንጨትና ከሌላ ባዮጋዝ በ80% ይቆጥባል ነዳጅ። እንግዲህ ይሄ እንትኑ ትልቁ ነገሩ የሀገራችን ጋዙን ከውጭ ነው ብትገዛው በብር ነው። እዚህ መጥቶ ደግሞ ባለክር ምድጃ ባለቀበቶ ምድጃ ምናምን ያባክናል። ይሄኛው ግን 80% ወደ ንዳድ ይቀይራል። ስለዚህ እኛም የምናስገባውንም ገንዘብ ይቆጥባል፣ ተጠቃሚውንም ይጠቅማል። ስለዚህ እርስዎ ነው የፈጠሩት? ትክክል። የምድጃው ስም ማን ተባለ? ኤኮ የሁሉ ነሽ። ለኤኮ የሁሉ ነሽ በጣም ደስ ይላል። የሁሉ ነሽ ግን ሲባል ሁሉም ሰው ያለምንም ችግር ሊጠቀምብሽ ይችላል ነው? ትክክል ነው። ከትንሽ እስከ ትልቅ ቤት ፕሬዚዳንት ግርማ ቤት ነበር ይሄ። እውነት? አዎ። እንደውም እኔ ስሰማ በኢትዮ ኤርትራ ጦርነት ለወታደሮች የሚዘጋጀው ምግብ በእርሶ ምድጃ ነበረ። ወደ 800 ምድጃ በቅናሽ ነበር ያቀረቡት የሚባል ነገር ሰምቻለሁ። ትክክል ነው። በዛን ጊዜ ደግሞ እቃውም በጣም ውድ አልነበረም እና ብዙ እንግዲህ ከጦርነቱ በኋላ ብዙ ወታደሮች ሲመለሱ የሚያበስሉበት ሲያጡ የዛን ጊዜ የነበሩት ሳይንስና ቴክኖሎጂ ጌታቸው የሚባሉ ነበሩ እና የኔን ምርምር ያውቁ ነበር። እሱን ወዲያውን ወስደው ራቲፋ አድርገው ከውጭ ከሚመጣው ሁሉ የተሻለ ነው በማለት በአስቸኳይ አድርስ ተብሎ 800 ምድጃዎች አድርሰንላቸው አስተምረናቸው እንዴት እንደሚጠቀም። እሱ ብቻ አይደለም፣ ያንን ምድጃ ለሰላም ጠባቂ ሩዋንዳም ይዘውት ሄደዋል፣ ሞንሮቪያም ይዘው ሄደው ሲመለሱ እንደውም ሽልማት ሰጥተውኛል። ይሄ በራሱ እውነት ለመናገር ካፒቴን እያየው ነበር። ለምሳሌ የድሬድዋው ጎርፍ ጊዜም የእርሶ ምድጃ ፈጥና ደርሳለች። ትክክል ነው። ይሄኛው እኛ ከኔ ድርጅት 5 ከእንትን ፎረም ፎር ኤንቫይሮንመንት የሚባል አቶ ንጉሱ አክሊሉ እዛ እንትን ነበር። እሳቸው ደግሞ አስተባብሮ 8 ገዝቶ ወስደን እዛ ምግብ እያበሰልን አሳይተናቸዋል። አስተምረናቸው ሰጥተናቸው ነው የመጣ ነው። ይህ በጣም አስደሳች ነው። ማለት አሁን እንግዲህ እያየው ነው የእርሶ ምድጃ አንደኛ በጣም ለሁሉም ሰው የምትሆን ነች። ትክክል ነው። በጣም ቦታና ጊዜ ቆጣቢ ነች። በጣም በጣም ስትታይም ለአይን ደስ ትላለች። በጣም ደስ ይላል። አዎ፣ እዚህ ጋር እያየው ነበር። ምናልባት እርስዎ የሰሩት እስኪ ስለዚህ ተንቀሳቃሽ ኪችን ነገሩ። አዎ፣ ይሄኛው አሁን ተንቀሳቃሽ ኪችን ያዘጋጀ ነው የነበረው። ይሄኛው ለዚህ ለመጥበሻ ብቻ አይደለም። እዚህኛው ላይ ሳምቡሳ፣ ድንች፣ እንቁላል ይሄው በአንድ ጊዜ 6-7 እንቁላል እና ሳንዱች ይሰራል። እና ከዛ ደግሞ ሳምቡሳው የሚዘጋጀው እዚህ ስላልሆነ እንጀራም እዚሁ ስለማይዘጋጅ ስራ ክፍፍል ይፈጥራል ነው። ሳምቡሳውን ቤት ሌላ ሴቶች አዘጋጅተው ለዚህ አይነት ጋሪ እንዲሰጡ ወጡንም ሽሮውንና እንጀራውን አዘጋጅቶ ለዚህ ይሄኛው ወስዶ በየቦታው በየታክሲ መቆሚያው ኮንስትራክሽን ያለበት አካባቢ ሞባይል ይሄንን እንግዲህ እንትን የኮረጅኩት ከባንኮክ ነው። ታይላንድ አንድ የሆነ አካባቢ አለ። ማታ ላይ ወደ 2 ሰዓት ላይ ሲሆን
በሙሉ ይዘጋና የዚህ አይነት ኩቺና በእኛ አይነቱ ምግብ ይመጣል። አዎ ሰው ሁሉ ከአፓርትመንት ወርዶ ነው የሚበላው። አዎ ልክ 7 ሰዓት ከሌሊቱ ሲደርስ ጥረግርግ አድርገው ሁሉም የሉም። ጧት መንገዱ እንትን ነው ክፍት ነው ለመኪና ክፍት ነው። ኤግዛክት ትልቅ ሬስቶራንት መንገድ ላይ ይሰራሉ። የሱን አይነት ለመፍጠር ነበርና ይሄን ብንሰራ ኖሮ ለአዲስ አበባ ውስጥ ቢያንስ ቢያንስ 15000 ሰው ስራ ይፈጥራል። ኦ ቢያንስ በትንሹ ስናሰው። ለምንድን ነው ታዲያ አልተሰራው? ብቻዬን ነው ላምታ ግታለች መቼም አልባት አጠጣም። አልቦ ጠጩ ሰነፈ። እንግዲህ የአድላት ለምሳሌ እንደ አይነት ሐሳቦችን የሚደግፉ የተለያዩ ባንኮች አሉ። ለምን ያወሯቸው? ብዙ ሞክር ያለው ምንም ለእውቀት አያበድሩም። እነሱ እውቀትም አይደግፉም። እነሱ የሚያውቁት ኢንቨስትመንት ነው እንጂ ኢንቬንሽን ኢኖቬሽን አያውቁም። እውነት የተለያዩ ባንኮች ሞክረዋል? ሞክር ያለሁኝ ለሐሳብ ማበደር አልተጀመረም? የለም ለእቃውም እንኳን አላበደሩንም። እና በጣም አስቸጋሪ ነው። አሁን እንደውም እንተነም ብለው በጠቅላይ ሚኒስትራችን የሳይንስና ቴክኖሎጂ የነበሩ ጊዜ አነጋግር ያለው ግን በአጭር ጊዜ ስለነበረ ብዙም አላዩትም ይሆናል። አሁን ግን የስራ ፈጠራና ምናምን ከእሳቸው ቢሮ የወጣ ቀጠሮ ሰጥተውኛል። ይሄንን ነገር ብቻ ሳይሆን ሌላም አለ ኢትዮጵያ ሊቀይር የሚችል ይሄ የከብት መኖ ከሾንኮራ አገዳ ከስኳር ፋብሪካ የሚወድቁ የሞላሰስ ባጋስ ምናምን የሚባለው አለ ሰንበሌጥ ሁሉ ተፈይቶ ከሞላሰስ ታሽቶ ለወደፊት ድርቅ ከብቶቻችንን አይገልም፣ ሰዎቻችንም በትክክል ከሰራን አይፈናቀሉም። እኔ ህይወቴ እስካለ ድረስ ታገላለሁ። ይህንን ያው እንግዲህ እናንተም እየረዳችሁ ነው። ያው እንትን ይኸውን ስታቀርቡ ራስህ እየታገልክ ነው ማለት ነው። ስለዚህ እናደርጋለን። ሁላችን አንድ ላይ ከተባበርን የሚያቅተን ነገር የለም።